የተሰበሰበው መቀሌ ለመንታት ነው ተነሳ የመጣው። በመቀሌ ተመጥቶ በሰራዊት መከላከያ ኃይል ተመጥቶ በተንበናዊ አድን ይወደቀው ሲወድቅ በጃንጥላ ይወረድስና ያቸው እኛም ተራሩጠን የህዝብ ያገር የከተማ ተንበናዊ አዲ ያለው ወጣትና ከልጅ ህፃኑ ተሰባስበውኛ ጋር ወብለ ነው በተራራው ላይኛ ደከመኝ መሰለቻኝ ሳይል ወጥቶ ያዘው ፓይለቱን በእጅ ቁጥጥር ያዘው ነው እና በጣም ደስ አለኝ ተሰማኝ። ሲወርድ በደም ተከትለን እንትኑ ገመዱ እና ያኛው ጫማ ማለ እዚ እንትን ከሱ ነው የተቀማ ማለት ነው። ደሞ እሱ መጀመሪያ እጅን ስጣስ ስትስነ ነው እጁ አልሰጥም ብለዋል ማለት ነው። ደሞ ሽጉጥ ነበረው ሽጉጡም የተኮሰ ነበር አምስት ጥይት ምናምን ተኩሷል። ያየናት ነው ድምጽ ያሰማች መጣች። ከዛ በኋላ እንትን ደብድባለች ገጠር አካባቢ ነው ደብድባለች ስደበድብ ያየናት ነው። ከዛ ስትወድቅም ያየናት ነው። ከዛ በኋላ ያው እንትን ያለው ወደ ተራራው ስንወጣ ልክ እንደ ተመታች ሲያጨሰች እንትን ነው ወደ ያጨሰ ነው ወደቀችው። ስትወድቅ እሷ መሃል ላይ ፓይለቱ ነው እና እንትኑ ነው በፓራሹት ሲወርዱ ደሞ ያየናቸው ነበርንኛ የወረዱበት ቦታ ተከታትለን እዛ ሂደን ነው ያዝናቸው። መጣጀትና የመጣው ጥላት ትግራይ ውስጥ መቀበራቸው እንደሆነ ማሳያ ነው። የመጣው ጥላትና የመጣው ነፋሪት የመጣው አየር እዚ ቀርቶ እንዲመለስ ነው እዚ ነው የሚባክነው። የመጣው ጥላት ደግሞ እዚ መቃብር ቆፍረን ትግራይ የነሱ መቃብር ነው ማናድርጋት። የገባው ጥላት ከዚያ አይወጣም መቃብር ተቆፍሮ እዚ ነው የሚኖር። እኛ እዚ መምተቱ እንትኑ ወጣ ፓይለንቱ ማለት ነው እኛ በጣም ደስተኛ ነን። እንዲያው ከነበርንበት ደከመኝ ሰለቸን ሳንል በደንብ እንታገላለን ማለት ነው። መጀመሪያም ቆጥረን እንትን ቆርጠን የተነሳን አሁንም ቆርጠን ወደ አፈሩ እንትን እናስከትላለን ማለት ነው። እኛ ተነስተን ወደ አፈሩ እንከተዋለን ማለት ነው። በጀቱ መመታት በጣም ደስ ይላል ማለት የትግራይ ህዝብ እንዲህ አይገባውም ነበር ይሄን ድብደባ አይገባውም ነበር እና መመታቱ በጣም ደስ ይላል ምክንያቱም ይሄን አይገባም ነበር። በዛ ላይ ደግሞ ለትግሉ እንትን ሚለው ቆርጠን እንደተነሳ ነው ተስፋ ሳንቆርጥ ምንም ሳንል እንደመጣ የመጣ ጠላት እናስተናግድ እንደምን በትክክልና ደከመን ሰለቸን ሳንል እንደምናስተናግደው ነው። በዛ ላይ ደግሞ መውደቁ በጣም ደስታ ይሰማናልኛ ከወጣቱም እንትኑም በጣም እንትን ደስ ነው የሚለው ተመልሶ እንደማይመጣ ነው እናረጋው። ወደዚህ የመጣ ደግሞ ከባድ እርምጃ እንወስድለታለን ማለት ነው። በጣም እጅግ ከምገልጸው በላይ ነው ደስታ የተሰማኝ። እንደለ ከህፃኑ ጀምሮ ትልቁ ሰለ ትልቁና ህፃን ከስር ጀምሮ ወጣት እስከ ሁሉም ትልቅ ይሁን ትንሹም ይሁን በጣም ሞራል አለው ከመጠን በላይ ሞራሉ በጣም ደስ ይላል። ሞራሉ በዛ ነው መቀጠል ያለበት። በጣም ደስ ብሎኛል ራሱ በጣም ደስ አሰምቶኛል። ሲቪል ማህበረሰብ ግን ደግሞ ወታደር ነው በቃ እኔ በቃ ደስተኛ ነኝ እኔም ነገም ተገላለው ይያለ ሆ ይያለ ነው የመጣው።
እንግዲህ የትግራይ ህዝብን ለመደብደብ ከዩናይትድ አረብ ኤሚሬትስ ጨምሮ የኢትዮጵያ አውሮፕላኖች እንዲሁም የኤርትራ አውሮፕላኖች በትግራይ ህዝብ ላይ በርካታ የቦምብ ናዳ እያዘነቡ እንደሆነ የሚታወቅ ሲሆን በዛሬው ዕለትም የትግራይ ህዝብን ለመቅጣት የመጣች አንድ አውሮፕላን በትግራይ መከላከያ ኃይል ድል ተደርጋለች ወይም ደግሞ ተመታ በዚህ ቦታ ወድቃለች ማለት ነው። አሁንም የትግራይ ህዝብ ትግል ተጠናክሮ የቀጠለ ሲሆን የትግራይ ህዝብን ለማንበርከክ እየመጡ ያሉ መሳሪያዎች እንዲሁም የጦር አውሮፕላኖች በትግራይ ተራራዎች ላይ እየተቀበሩ እንደሆነ ይህም ሁለተኛ ማሳያ ነው። ከዚህ በፊትም እንግዲህ የተለያዩ አውሮፕላኖች በትግራይ ተራራዎች ላይ እንደዚህ ተመተው ወድቋል። ድል ለጀግናው የትግራይ መከላከያ ሰራዊት እንላለን። በአብይ አህመድ ምክንያት ይህ አህዳዊ የሆነ ስርዓት በሱ ተፈናቅለን መጥተን አሁን ባለንበት በተከበርንበት አገር አሁንም ደብዳቤ ያካሄደ ነው። በህዝብ ላይ ሰራዊቱን ትቶ ያለበት ቦታ ፈልጎ የህዝብን ለማጥፋት የእኛን ዘር ለማጥፋት የእኛን ኑሮ አልፈለገም። ሰላም የነሳን ስለሆነ ቆርጦ የትግራይ ህዝብ እንግዲህ በኋላ ተነስቶለታል። ህፃንም ትልቅም ትንሽም አዛውንትም ይሁን ሽማግሌም ይሁን ተነስቶ የተዋጋ ነው። እኔ በጣም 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 ጦር ሰራዊት የትግራይ ማንም ሰው በትግል ላይ የነበረ መሆኑን ጀግና መሆኑ የትግራይ ተወላጅ እኛ ደግሞ ትግራይ ጀግና እንደምትወልድ እጅግ በጣም ደስ ብሎኛል። እችን አውሮፕላን ወደ ትግራይ የመጣችሁ የትግራይ ህዝብ ለመጨፍጨፍና ለመደብደብ ነው የመጣችሁ። በአሁን ሰዓት ደግሞ በከተማ አብያዲ ልዩ ስሙ በዳውሰራ የሚባል ወድቃለች እና በጣም እጅግ በጣም ደስ ብሎናል። የትግራይ ፉሊ ኃይልም በጣም እናመሰግነዋለን። በቃ እንዳትደበድበን ብለን በዚህ ያለ በጣም ሩቅ የሆነ በረሃ እሱ ነው ተቸችገን ዋልን። በማይለሚን የሚገኝ ቦታ በተፈነዳው የሚሳኤል ነው መሰለኝ ወይም የአየር መቋሚያ ብለን ነው የምንጠራው እኛ ስለማናውቀውም ከእሱ በተፈነዳ እሷ ስትወድቅ በጣም ነው ያየን። እየሮጥ ነው የመጣ ነው እስካሁን ድረስ ላባችን ብትይን በደስታ ነው በቃ እዚህ ደረሰን። በጣም ነው ደስ ያለን። በቃ በጣም እንኮራለን። የትግራይ መከላከያ ኃይል በጣም ነው ተደስተናል። ትግራይ ትዕወት ትግራይ ትዕወት ዓወትና ናይ ግድን እዩ።